ቤተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድማያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ፣ የሰማይ አምላክ ያለውን። ኦርቶዶክስ ማለት ከሃዲ ማለት ነው፣ ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው። ካቴድራል ደግሞ የከሃዲዎች ስብስብ ማለት ነው። ስለዚህ ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችሉም። ልብ እያላችሁ ነው። ስንዱ ወይም እህተ ማርያም በምትባል ግለሰብ ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ክስ እንዲመሰረትባት አዘዘ። ስንዱ ወይም እህተ ማርያም የመጣችው ከሀገረ እንግሊዝ ሲሆን ሀገረ እንግሊዝ የምትመራው በንግስቲቱ መንፈስ ነው። ስንዱ ወይም እህተ ማርያም ይህን መንፈስ ይዛ ነው ንግስተ ነገስት ነኝ በማለት በጥልቅ መንፈስ ራሷን በራሷ ሾማ የምትንቀሳቀሰው። ስንዱ ወይም እህተ ማርያም መጽሐፍ ቅዱስ ልክ አይደለም ትላለች፣ መጽሐፈ ሄኖክ ሲሆን ልክ ነው ብላ ታምናለች። ስንዱ ወይም እህተ ማርያም ተልእኮዋ ቅዱስ ሲኖዶሱን ማፍረስ፣ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያንን ማፍረስ፣ የዘመን አቆጣጠሯን በዓላቶቿን ማፍረስ፣ የጥንቆላና የአስማት አሰራርን ማስፈን ናቸው። ስንዱ ወይም እህተ ማርያም ወደ ኢትዮጵያ ከእንግሊዝ ስትገባ ህዝቡ እንዲቀበላት ተከታዮቹን ለማፍራት የህዝቡን ስሜት ለመግዛት እመቤታችን ቅድስት ድንግል ማርያም ልካኝ ነው የሚል ፕሮፓጋንዳ ግብዓት አድርጋ በማስጮህ ነበረ። ተከታዮቿን ካዳበረች በኋላ ግን እመቤታችን ቅድስት ድንግል ማርያም ልካኝ ነው ማለቱ ቀርቶ እመቤታችን ቅድስት ድንግል ማርያምን ለማስካድና ለማስጠላት ስብከቷን ቀጠለች። አልፎም ከእመቤታችን ቅድስት ድንግል ማርያም ጋር መፎካከር ጀመረች። በአሁኑ ሰዓት ስንዱ ወይም እህተ ማርያም በምታደርጋቸው ድርጊቶችና በተለያዩ ስራዎች ክስ ቀርቦባት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን መፍረስ የሚፈልጉ የሀገር ውስጥም ሆነ ከሀገር ውጭ ያሉ ተዋህዶ ጠላቶች ይደግፏታል። ስንዱ ወይም እህተ ማርያም እስከዛሬ በቤተ ክርስቲያን ስርዓት ላይ እየቀለደች ካደረገቻቸው ኑፋቂዎች መካከል አንደኛ የወርቅ የብር የነሐስ መስቀል ከሚይዙ ካህናት እንዳትሳለሙ፣ በአንገታችሁም እነዚህን እንዳታስሩ፣ እንጨት ብቻ ነው የምንስመውና የምናስረው ትላለች። ሁለተኛ በሊቃነ ጳጳሳቱ ያልተባረከ ጽላት ሳይገባበት ሳይባርኩትና ሳይሰሙላት ባዘጋጀችው ቤቷ ላይ አስራት እንዲያስገቡ ታደርጋለች። ሶስተኛ ትፈወሳላችሁ በማለት ጸበል ሳይወጣላት ጸበል ነው ጠጡ በማለት በአፏ እፍ እያለች የተጸለየበት ነው እያለች ውሃ ታጠጣለች። አራተኛ እመቤታችን የምትላት የስንዱ የዛር መንፈስ በየትኛውም አጥቢያ ቤተ ክርስቲያን ሙዳየ ምጽዋት እንዳይቀመጥ ብላኛለች በማለት አዛ ስታበቃ ምስኪኖችን ድሆችን እረዳለሁ በማለት በአካውንቷ ብር እንዲያስገቡ ታደርጋለች። አምስተኛ ወላዲተ አምላክ በሉ እንጂ እመቤት እና እመቤታችን አትበሉ በማለት ታስተምራለች። እመቤታችን ቅድስት ድንግል ማርያም እንዳይባል። ስድስተኛ ምስለ ፍቅረ ወልድ ላይ ባለው ስዕል ጌታችን አክሊል አድርጎ ስዕል መሳሉና እጇን ዘርግታ ኪዳነ ምሕረት መሳሏ ትክክል አይደለም በማለት በቅዱሳት ስዕላት ላይ ሲኖደሳዊ ብያኔ ትሰጣለች። ሰባተኛ በትግራይ አክሱም ታቦተ ጽዮን የለም፣ ታቦተ ጽዮን የምትገኘው በጣና ገዳም ላይ ነው፣ ወደ አክሱም ጽዮን አትሂዱም ትላለች። ስምንተኛ ቀናቱን ቀይራለች፣ ወራዊ በዓላቱን ፈውዛለች። እመቤታችን ጳጉሜ በየዓመቱ ሰባት ናት ብላኛለች ስትል ቆይታ፣ አሁን ደግሞ ወላዲተ አምላክ እንዲያውም ጳጉሜ የሚባል ቀን የለም በማለት ነግራኛለች በማለት ዘመኑን ቀይራ ጳጉሜን ከካላንደሯ አጥፍታለች። ዘጠነኛ ለካህን ንስሐችሁን አትናዘዙ፣ ስዕለ ማርያም ፊት ቆማችሁ ተናዘዙ ብላ በማስተማር በካህናት በእምመናንና በእግዚአብሔር መካከል ያለውን ግንኙነት ለመበጣጠስ ሞክራለች። አስረኛ በትረ ሙሴ የሚይዘው እኔ ብቻ ነኝ በማለት ዱላ አሰርታ
ፓትሪያርኩን ውረድ ብየሃለው በማለት ራስዋን ሹም ያለው ብላ ሹማለች። ልክ እንደ እንግሊዝ ፓትሪያርክ ሴቶች ለመሆን ስትልና የእንግሊዝ መንፈስን ወደ ኢትዮጵያ ለማስፈን ስትል። 11ኛ በአንዋር መስጊድና በቤተ መንግስቱ ላይ ዱላይን አንስቻለሁ በማለት የሙስሊሙን ህብረተሰብ በመቀስቀስ በቤተ ክርስቲያን ላይ ጠላት ለማብዛት ትሰራለች። 12ኛ ብፁዕ ቅዱስ ፓትርያርኩን ብፁዕ አቡነ ገብርኤል ብፁዕ ሊቃነ ጳጳሳት ድርጊቷን ስለተቃወሟት በስም እየጠራች ስማቸውን በማጥፋትና በማዋረድ ለማሸማቀቅ ትሞክራለች። 13ኛ ኦርቶዶክስ ተዋህዶ የሚለውን ስም ቀይሬዋለሁ፣ ከዚህም በኋላ ርትዕት ተዋህዶ ነው የምንባለው ብላለች። 14ኛ ፓትርያርኩ ተሽረዋል ትላለች። 15ኛ የተዋህዶ ልጆችን ፍለጋ በሚል የድሆች ልጆችን አበላለሁ በማለት ከቤተ ክርስቲያኑ ፈቃድ አግኝቻለሁ ብላ በጃን ሜዳ ብር ሰብስባ ይኸው እኔ ደረስኩላችሁ፣ መንግስትም ሆነ ጳጳሳት አበሏችሁ አጠጧችሁ አልደረሱላችሁም በማለት ጥላቻን ታስተምራለች። 16ኛ ምንጩ በማይታወቅ ገንዘብ የቴሌቪዥን መርሃ ግብር ለመጀመር መንገድ ጀምራለች። በተለያዩ ጥቅማጥቅም አቅም የሌላቸውን ሰዎች በደካማ ጎናቸው በመግባት ገዝታ ይዛቸዋለች። የእሷን መንገድ እንዲያስተካክሉ መሳሪያ ታደርጋቸዋለች። 17ኛ በቤቴ ውስጥ 44 ታቦታት ስላሉ ገና ወደ ግቢው ሲገቡ ጫማችሁን አውልቆ ትላለች። 18ኛ የኢትዮጵያ ትንሣኤ ደርሷል ተብለው ዘኢትዮጵያ በሚባል ማህበሯ የብዙ ኢትዮጵያውያንን ገንዘብ በመውሰድ ባዶ አስቀርታቸዋለች። ስለ ኦርቶዶክስ ተዋህዶ ዲያቆን ዳንኤል ክብረት እንዲህ ይላል። የአንዳንድ ሰው ጅልነት የጅልነትን ልክ ያለፈ ነው። ኦርቶዶክስ ሳይሆን ርትዕት ነው ትክክል የሚል የጨዋ ሙግት ምንድን ነው? አንዱ ግዕዝ አንዱ ግሪክ ነው። ምስጢር የአካድ ቁርባን የሱርሲብ ቄስ የግሪክ ሆሳዕና የዕብራይስጥ አቡሻህር የአረብ ቃላት ናቸው። ምን አዲስ ነገር ተገኝቶ ነው? ቤተ ክርስቲያን ከዓለም ስትነጋገር የኖረች ናት። የግዕዝን ቃላት በአረበኛና በአርሜኒያ ውስጥ ታገኘዋለህ። ልጆቿና መጻሕፍቷ ሲሄዱና ሲመጡ የኖሩ መሆናቸውን የማያውቁ እንግዳ ልጅ ኦርቶዶክስነት ጥያቄ ቢሆን አይገርም። መለስ ብለህ መጽሐፎችህን አንብብ። ከ12ኛው መካከለኛ ክፍለ ዘመን ጀምሮ በግዕዝ ድርሰቶች ውስጥ ኦርቶዶክስ የሚለውን ቃል ታገኘዋለህ። እውቀት ሲሽኮረመም አላዋቂነት እውቀት ይሆናል። ዲያቆን ዳንኤል ክብረት። ውድ አድማጭ ተመልካቾቻችን ሰብስክራይብ፣ ሼር፣ ላይክ በማድረግ የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።